OBN diversity بماكف بتلاقي بزوج زي دلالة ستاتشون مع ورسو كفلوتش نام تثو بزانة اللامان سوارك يمي أدرغاتشو effortوش بطعم appreciate لي درغو يمي كبانا يمي لمنا تهلن OBN إن ما program لما برسباتشن يفترو دل كلا لا يدل عندنا ያለን እንቅስቃሴ ማሳወቅ ምንችልበት ሁለተኛ ኢቭን ማንነታችንን ማሳወቅ ምንችልበት OBN ሚዲያ ትልቅ ስራ እኛ ክልል እየሰራ ያለ ሚዲያ እንደመሆኑ መጠን የኦሮሚያ ክልላዊ መንግስትም ለዚህ ለአካባቢው ትኩረት ሰጥቶ ባለሙያ ደራጅቶ ይድል ሰጥቶ አሁን እየሰሩ ነው ያሉ ባህሉ ልምዱ ለተለያየ ማህበረሰብ ያስተዋወቀ እየሰራ ያሉ ስራ ቀላል አይደለም OBN ያደረገ ያለውን ሰፊ የእገዛ ለማመስገን ፈልጋለሁ ኦሮሚያ ውስጥ ነው እኔ በክሌ ለረጅም ጊዜ የቆየው የኦሮሞ ማህበረሰብን እሴት በደንብ እረዳለሁና ከዚህ አኳያ የተደረገልን ያለው እገዛ የማህበረሰቡን ቋንቋ ባህል እና ይሄ ማህበረሰብ በቁጥርም እንኳን ጥቂት ብንሆንም በዚህ አገር ግንባታ ውስጥ ያለንን ተሳትፎ አጉልቶ የሚያሳይ ከመሆኑ ጋር ተያይዞ እየተደረገልን ያለውን ድጋፍ ማመስገን ፈልጋለሁ። እንደ ኢትዮጵያውያን ስንኖር አንድ ነን መግመተዋወቅም አለብን። እያንዳንዱ ካልቸራችን የተራራቀ አይደለም። አሁን የኦቢኤን የሚሰራው በኦሮሚያም በአማራም በሁሉም የተሳሰረ ስለሆነ ለዚህም ለባህል እድገትም ወሳኝ ስለሆነ ብዙ ጊዜ ስቲሮታይፕ የሚፈጠረው ማህበረሰቡ ራሱ መግለጽ ማይችልበት እድል ሲኖር ሌሎቹ ያን ይገልጹና ያ የተገለጸው ነገር ስህተትም ቢሆን ያን ማህበረሰብ ዲፋይን ያደረገ ይመጣል። ስለዚህ እድሉ ሲኖር ራሱ ቀብቶ በትክክል ራሱን ዲፋይን ማድረግና ፍሬም ማድረግ የሚችልበትን እድል መጠቀም አለበት የሚል እምነት አለኝ። ሁሉም አቅም ያለው አቅም የሌለውን እየደገፈ ቢሄድና እያንዳንዱ የዚህ አይነት ሁኔታ ቢፈጥር የበለጠ መተሳሰርን የበለጠ መቀራረብንም የሚፈጥርም ስለሆነ ሌሎችም ድጋፍ ቢያደርጉና የሁሉም ብሔር ብሔረሰቦች በእኩልነት ለዚች ሀገር የሚያደርጉትን ተሳትፎ በፍትሐዊነት መልኩ ሚዲያ ቢዘግብ በጣም ጥሩ ነው። በደንብ ብሔረሰቡን የሚገልጽ በብሔረሰቡ ቋንቋ ባህሉ ወጉ እየተላለፈ ነው። በጣም ደስ ብሎኛል። ይህን ማየትም ነው የፈለግኩት። ሰከን ብለን ይህንን ሀገር እንደ ሀገር ይዘ መቀጠል የምንችልበትን የተበጣጠሱ የማህበራዊ ፋብሪኮች እንደገና መልሰን የምንሰፋበትን ይቅርታ የሚያስፈልግበት ቦታ ላይ ይቅር ማለት የሚችል ልብ እንዲኖረን እና ሪሊ እንደ ወንድምነት እንደ እህትነት ማህበረሰቦች እንዲታዩ በተለይ ሚዲያ ላይ የሚሰሩ ክፍሎች በተለያየ ሀሳብ በመግለጽ ላይ የሚሰሩ ክፍሎች በዚህ ጉዳይ ላይ መስራት መቻል አለባቸው ብዬ አስባለሁ።